ወደ አንታሊያ ስቴጅ መልእክት ላክልኝ እሺ? እሺ ውዴ። ካልመለስኩ እንኳን እንዳትጨናነቂ በይነ መረቡ ትንሽ ችግር አለበት። እሺ። ሙራት የተወሰነ ገንዘብ ልትሰጠኝ ትችላለህ? በእጄ የሚይዘው ገንዘብ ያስፈልገኛል። የአውሮፕላን ትኬቱ እንኳን በኤቲኤም ካርድ መግዛት ትችላለህ? የባንክ ደብተርሽ ላይ ገንዘብ እንደሚኖርሽ እርግጠኛ ነኝ ውዴ። አንቺ እኮ ሀብታም ነሽ። እሱ ደግሞ ምን ማለት ነው? ገንዘብ ስታጠራቀሚ እንደነበር አውቃለሁ። ይሽም እሱን ተጠቀሚ። ይልቅ አንቺ ምንም ጥሩ ጉዞ እንዲሆን ልንመኝ ወይኩም በደም ተንከባከበ እንዳማትም ሆነ ምንም ነገር እንዳትል። የማትረባ አኔ አንዳንድ ነገሮችን የማዝበት በተመጣጣኝ ዋጋዎችን የሚሸድረ ገጽ ነበር። አሁን ግን ተዘክቷል። ቆይ እንዴ ነው እዚህ መኪና ውስጥ የምናስገባቸው? እባካት ነጫነጭ እስኪ አስበው። የምትፈልገቸው ንቃዎች ነክተ ተገዛቸዋል። ካልሆነ ግን በበይነ መረብ የገዛቸው ቃዎች የተሰበሩ ሊሆኑ ይችላሉ። ያኔ ደግሞ ገንዘብህን ራሱ ማስመለስ ላትችል ትችላለህ። እና ያንን ነው የምትፈልገው? እህቴ በፈጣሪ ስም ተይ። ድምጹ በጣም እየረበሸኝ ነው። እስቲ ባክሽ ቀንሽው ወይ ደግሞ ስልክሽን መነካካት አቆሚ። 10 ጊዜ ነው የሚጠራው። ኦ ቆይ ቆይ ሰውይ ስለኔ ጻፉትን ያነበብኩ ነው። ምን ተፈጥሮ ነው? ምን ነው? ሴትም ስለኔ ጽፋለች። ምን ብላ ነው ጻፈችው? የታሪክ ሴት ናት። አምላኪ ሆይ ቆይ እስኪ ጻፈችው ላንብቦ። ጉቦ ተቀብላለች እና ኦ አኔ ጉቦ ተቀብያለሁ እና ደግሞ ምንድነው ያደረኩት? ወይኔ ስተሰርቻለሁ። መኪናውን ገጭቻለሁ። ምን ነው የማረባ ነኝ። አታስቢ ሲልክ ነው ማስገባት። የሆነቴን ነው የሚልሽ። ታያለሽ ልኳን ነው ማስገባት። እዛ ሴት ቤት እንዴት ነው የሚሄድ የምንችለው? ሞኛቱን የምሬ ነው ሞኛቱን። አብዳል እንዴ? በይነ መረብ ላይ አስተያየት መስጠት በጣም ቀላል ነው። እስኪ ፊት ለፊቴ መታ መናገር ትችል እንደሆነ እናያለን። አዎ ፊት ለፊቴ ትናገር እንደሆነ እናያለን። እባክህ አቁም። በላቁም። አይ አላቁም። በል እንሂድ፣ ፍጠን ፍጠን። ኡሚት ስማ፣ እንሄድላታለን። አይ እባክህ። በበር በኩል እንዳለች ላጣራ። ሳሊም እንኳን ደህና መጣሽ። እንኳን በሰላም ቆየሽኝ። እሱን ሊያዝልሽ በነገራችን ላይ ቡርጂን ህይወቷ እንዳለፈ ሰምቻለሁ እና በጣም ነው ያዘንኩት። አዝናለሁ። አመሰግናለሁ። ገና ወጣት ነበረች። እንግዲህ ጣፋንታ ነው። እባክሽ ማሬ ግቢ። ነይ እሺ ተቀመጪ። የምትበላቸውን ምግቦችና የምትለብሳቸው ልብሶች እየጻፍኩልሽ ነበር እና አሁን እየላኩልሽ ነው። ድንገት ከረሳሻቸው እንኳን መልእክቱ ማየት ትችያለሽ። ሁልጊዜ ጠዋት ቫይታሚን ትወስዳለች። ስለዚህ መጀመሪያ ቁርስ ታበያትና ቫይታሚኑን ትሰጫታለሽ። እሺ። አይኩ አንዴ ነይ ማሬ። እህት ሰሊምን ተዋወቂያት። ሰላም በያት። እንዴት ነሽ አይኩ? እማዬ እባክሽ ከአንቺ ጋር አብሬ ልምጣ? ኦይኩ ስራ ይበዛብኛል አልኩሽ እኮ። እባክሽ አታስቸግሪኝ። የተወሰኑ የሚታጠቡ ልብሶች አሉ፣ እነሱንም ታጥቢያቸዋለሽ አይደል? ቤቱን ጥሩ አድርገሽ አጽጂ። የምከፍልሽ ለጽዳትም ነው። እሺ እሺ፣ አጸዳዋለሁ። እሺ። እኔ እኮ ከአንቺ ጋር መምጣት ስለፈለግኩ ነው። ኦይኩ ይበቃል፣ እየቀበጥሽ ነው። ስራ ይበዛብኛል አልኩሽ እኮ። እዛ ደግሞ አንቺ ማን ሊጠብቅሽ ነው? አይዞሽ ኦይኮ፣ እዚህ እኔና አንቺ ጥሩ ጊዜ ነው የምናሳልፈው። ወደ መናፈሻ እንሂድና በመጫወቻዎች እንጫወታለን። ችግር ካለ ደውልልሻለሁ፣ አሳውቂኝ። አሁን እረፍዶብኛል፣ ገና ቀይን አዘጋጃለሁ። ከእህት ሰሊም ጋር ተጫወቺ። ኡሚት ለምንድን ነው እዚህ የመጣኸው? ቆይ እንጂ እህቴ። እባክህ እንሂድ። ቆይ ትንሽ ታገሽኝ እህቴ። እባክሽ እህቴ ታገሽኝ። ቆይ ቆይ አንዴ፣ እዚህ ሆነን ምንም አናደርግም። እባክሽ ቆይ ቆይ። መጣች። አቁሚ አቁሚ፣ ነግርሽ ነበርኩ። ተመልከች። አየሽ አየሽ አይደለ እህቴ? አቁሚ ቆይ አቁሚ፣ በፈጣሪ ስም። ሁለት የቆሸሹ ሹራቦች አሉኝ፣ በማጠቢያ ማሽን ውስጥ እንዳትከቻቸው። እሺ፣ በእጅ አጥበዋለሁ። እና ደግሞ አትስቀያቸው፣ በፎጣ አድርቂያቸው። እሺ። ተመልከቺ፣ ያቺው ሹማ ሻንጣውን ይዛለች። ወዴት እየሄደች ነው? እኔ እንዴት አውቃለሁ? የፈለገችበት መሄድ ትችላለች። አንድ ነገር ልጠይቅሽ። ስሚ፣ በታሪክ ላይ የማገጠች ነው? አምላኬ፣ ስለ እሱ እኛ ምን ያገባናል? ኦ ተይ እንጂ እህቴ። እባክህ አቁም። ሲጀመር አንተ ስለ ታሪክ ምን ያገባ? እየማገጠች ይመስለኛል። ድራሙ ይመቸኛል። ኦ የኔ ጣፋጭ፣ እስቲ ያት በፈጣሪ ደስ ስትል። እማዬ አንቺ ጋርም
እመጣለሁ ባክሽ። አይ ይበቃል። እንድመጣሽ አትገፋፍኝ። ምንድነው የምትጨማለቀው? በቃሽ በቃሻል። ቆይ እንዴ እንዴት ይገዛ ልጅ ዋሬ እንደዛ ትጫዋለች? እህቴ የኔ ምስኪን በጣም ነው ኩም ተሳዝነው። አየሽ አይደለ? በቃ ያና ይጀላ ማለት ምን ነገር አለ? ምን ነካሽ? አንተ ሰው ያትጃጃል። ራሳችንን ነው የምናዋርደው። አባክ ችግር ውስጥ ነው የምንገባው። አባክ ሾይኩ እኔ ጋር መቆየት አትፈልቂም እንዴ? እሺ እሺ ማሬ እሺ በቃ አልጮህብሽም። እሺ ግን እኔ ጋር መሄድ አትችይም። ስለዚህ ባክሽ ማሬ ነይ። ኦይኩ ናኒ በደንብ እንዝናናለን አይደል እንዴ? ኦይኩ ነይ እዛ ድረስ አብረን መሄድ እንችላለን። እዛ ጋር ታክሲ መያዝ ይችላል። እዚህ ምን ትሰራለህ? በመጫወቻ ሜዳ ውስጥ እኮ ነው የነዳ ያለኸው። መኪናውን አቁመው። በቃ ይበቃል። እጅ ልቀቂኝ። እየነዳው ነው እኮ ያለው። ከዚህ በላይ አትሂድ። በቃ አንድ ስሚኝ። አንተ ሰውዬ በቃ ልታሳብደኝ ነው እንዴ? ኦሚት አየሽ? ተመልከች ተመልከች ተመልከች። ልጇን የምጠብቅላትን ሴት አየሻት? የልጅቷን ፊት እንኳን አታየውም። አዎ አይቻታለሁ። በቃ አሁን መታየታችን አይቀርም። እቴ ቆይ አንዴ እባክሽ አንዴ። ሴትዮዋን እኮ በድብቅ እየሰለልናት ነው። አይ እንደዛ አይደለም። የፈጣሪ አለ። ቆይ ሲዘር አልደወለልህም ነበር እንዴ? ቆንስላውን አናግሮ ነበር እና የባለቤትህን ሰነዶችም አግኝተዋቸዋል። ስለዚህ በቅርቡ ልጅህን መልሰህ ታገኛታለህ። እባክሽ ታትደልኝ እቴ። ጥሩ ስሜት እንዲሰማኝ ለማድረግ እንደሆነ አውቃለሁ። ለዛ ደግሞ በጣም አመሰግናለሁ። ግን ያንን ስኬት ለማግኘት ብዙ መንገድ ይርቀናል። ፍርድ ቤቱ በፍጥነት ለእኔ ብይን ይሰጠኛል። ከዛ ውሳኔው ለስዊድን ቆንስላ ይተላለፋል። እንግዲህ ሂደቱ እንደዛ ነው። እኔማ ልጅህን ልትፈልግ ልትሄድ ያሰብክ መስሎኝ። ሞግዚቷን አየሻት? ፊቷን አዙሮባታለች። ልጅቷ ብትወጥቅና ተመልከች ብትጎዳ ራሱ ምንም አታያትም። በቃ ያንን ያላታካብደው። እኔ ይህንን አላምንም። እህቴ ቆይ እባክህ፣ ወደዛ ትሄድ ተው፣ አትሂድ። ኦሚት ኦሚት ኦሚት፣ ጠብቅኝ ጠብቅኝ አልኩሽ። ወደዛ አትሂድ። ምን እያደረክ ነው? ምን እያደረክ ነው ኦሚት? ተው ወይኩ። የኔ ውድ። አቤት አጎቴ ኡሚት። የኔ ውድ፣ የኔ ጣፋጭ፣ በጣም ያማል እንዴ? ኦ የኔ ውድ፣ አይዞሽ። እጆችን ክፈች እስኪ ልሽ። በጣም ቆሽሸዋል። ነይ መኪና ውስጥ እጆችሽን አጸዳልሻለሁ። ነይ የኔ ማር፣ አይዞሽ። ነይ የኔ ውድ፣ ነይ በቃ በደንብ አጸዳልሻለሁ። ነይ በቃ አይዞሽ አይዞሽ። እህቴ በሩን ክፈችው እባክሽ፣ በሩን ክፈችው። አይ የኔ ውዴ እኮ አክስቴ ጉዝዴ። የኔ ውድ ደህና ነሽ? ምን ተፈጥሮ ነው? ወድቀሽ ነው እንዴ? እህቴ እጅ መጠራረጊያ ሶፍት ልታቀብኝ ትችያለሽ? እጇን ላጽዳላት። እሺ አሁን እናጽዳላትና እቤት ስትገቢ ደግሞ እጆችን በደንብ በሳሙና መታጠብ ትችያለሽ። እሺ ማሬ። እናቷ እኮ ወደ አንተ ላይ ሄዳለች። ስለዚህ እዛ የተወሰነ ቀን መቆየቱ አይቀርም። እቺ ሞግዚት ደግሞ በፍጹም አልወደደቻትም። አዎ አልወደድኳትም። ለምን ማሬ? ትጮህብኛለች። ተይ እንጂ ትጮህብሻለች? አምላኬ ሆይ፣ እናትሽ ግን እችን ሴትዮ ሳታውቃት ነው እንደ ቀጠረቻት? እማዬ እስክትመጣ ድረስ እናንተ ጋር መቆየት እችላለሁ? እባክሽ እህቴ። በቃ እሺ በያት፣ ግድ የለሽም። እሺ በይ። አዎ ትችያለሽ የኔ ማር። አዎ እስከፈለግሽ ጊዜ ድረስ እኛ ጋር መቆየት ትችያለሽ። እሺ እሺ። እንግዲህ ያው ስንሄድ እባክሽ የኔ ውድ ወይ ኩና ይወድዚ፣ በዚህ በኩል ነይ የኔ ቆንጆ። አሁን ግቢ የኔ ውድ ግቢ ወደ ውስጥ። እሺ በቃ ቁጭ በይ። እሺ ኡሚት ይሰርልሽ። እሺ ጎበዝ የኔ ልጅ። በቃ አሁን እንሂድ እንሂድ። እሺ በቃ እንሄዳለን። እሺ እሺ። ኡሚት ለነስሊሃን ደውለህላት ነበር? አይ አልደወልኩላትም። እሷ ነች መጀመሪያ የደወለችልኝ፣ ከዛ መልሼ መልእክት ላኩላት። እሺ ሰሊም፣ በቃ ልሄድ ነው። የልጅቷ እናት አሁን መደወል አይቀርም። እሺ በቃ ሂጂ። እሺ ቻው፣ እንገናኛለን። ነይ የኔ ውድ፣ ቀስ በይ።
ነይ ዛሬ ማታ እንገናኛለን። አሁን እኮ የልጅ ጣባቂ ሆኛለሁ እንዴት መምጣት እችላለሁ? እናቷ ወደ አንታሊያ ሄዳለች። እንግዳውስ እንቅልፋን ስትተኛ መምጣት ትችያለሽ ምን ችግር አለው? እሺ እንደዛ ማድረግ እችላለሁ። ግን ከመጣሽ እስከ ጧት ድረስ እኔ ጋር ነው የምትቆየው። እሱን ቃል ልጋባልህ አልችልም። ሳሊም የምትጠብቂያት ልጅ ግን የለችም። ምን ማለት ነው? እዚህ የለችም። እንዴት እንዴት? አይኩ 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 ሰላም ታሂር። በመጨረሻም ታገኘ። በጣም ይቅርታ ስብሰባ ያላልቅ ብሎ ይነበር። እና ታሪክ ምንም አይነት ችግር አልገጠመህ ማለት ነው? እንዴት ማለት? ሚስትህን እኮ ከስራው አባረሯት። ታዲያ እሱ ለምንድን ነው እኔ ላይ ችግር የሚያመጣው? እኔና እሷ እኮ የፍቺ ሂደት ላይ ነን። ንገረኝ። ወደ ዋናው ጉዳያችን እንግባ። የመሬቴ ጉዳይ እንዴት እየሄደልኝ ነው? ይገርማል። እኔም ስለ እሱ ላወራህ ነበረ ታሂር። ይኸውልህ ይህንን ጉዳይ በህጋዊ መንገድ ማስተካከል እችላለሁ። ይኸውልህ ነገር ግን ያው ጊዜ ይወስዳል ብዬ ነው። ጊዜ ይወስዳል? አዎ ረጅም ጊዜ ይወስድብናል። እኔ ግን የምጠብቅበት ጊዜ የለኝም። በተቻለ ፍጥነት መሬቴን እንድታስመልስልኝ ይፈልጋለሁ። አውቃለሁ ታሂር አውቃለሁ። እንደዚህም ለማድረግ ብዬ ነው እርዳታ ያስፈልገኛል ያልኩህ። ምን አይነት እርዳታ? ከጉዝዴ ጠበቃ ጋር ተገናኝቼ ነበርና መሬቱ የኔ እንዳልሆነና ባደራ የተሰጠኝ መሬት እንደሆነ ነግሬያታለሁ። የራሴ ንብረቶች ላይ ብቻ እገዳውን እንድታስደርግ ነግሬያት ነበር፣ ግን ልትሰማኝ አልቻለችም። ልትሰማ አልቻለችም? ጠበቃዋ በጣም የተረገመች ሴት ናት። አንተ ደግሞ በጣም ጠንካራ ሰው ነህ። ታገኛት ይገባል ብዬ አስባለሁ፣ ምክንያቱም ሰዎች ያንተን ስም ሲሰሙ ይደናገጣሉ። ስለዚህ አንተን ስራ እኔ እንድሰራልህ ነው የምትፈልገው? አይ እንደዛ ማለቴ እንኳን አይደለም። አንድ መደራደሪያ ሐሳብ ላቀርብልህ እፈልጋለሁ። 10 ሚሊዮን ዶላር ያለምንም ክፍያ ላስተላልፈልህ ይችላል። ምን ታስባለህ? ታሪክ እየቀለድክ ነው እንዴ? ለዚህ ገንዘብ ብዬ ጠበቃ ላስፈራራ ነው? አይ የማቀርብልህ መደራደሪያ ገና አላበቃም። ይኸውልህ አዳምጠኝ ታሂር። ይኸውልህ የጉዝዴ ጠበቃ መሆኗን እንድታቆም ማሳመን የምትችል ከሆነ የ200 ሚሊዮን ዶላር ስራ እንዳለህ ታውቃለህ አይደል? እሱንም ያለ ምንም ክፍያ እቆጣጠርልሃለሁ። እሺ የቺን ሴትዮ እንዴት ነው ማለት? ገብቶኛል እመቤት። ስሟ ኦይኩ ነው። የእናቷ ስም ደግሞ የሺም ነው። የልጅቷ አባት ስም ማን ነው? የአባቷን ስም እንኳን አላውቀውም። አልገባኝም። በሞግዚትነት የምትጠብቂያት ልጅ እንዴት የአባቷን ስም አታውቂም? እሺ የህፃናት ፎቶግራፍ የለሽም? የለኝም። እነሱ ቤት ሞግዚት ሆኜ የመጀመሪያ ቀኔ ነው። እመቤትሽም ስልኬን ከሰው አግኝታ ነበር የደወለችልኝ እና ደውላ ኦይኩ ለሁለት ሰዓት እንድጠብቅላት ጠየቀችኝ። ለሁለት ሰዓታት? እሺ ከዛ ምን ተፈጠረ? ከዛ ወደ መናፈሻው ሄድን። የእውነትም እልልሃለሁ ለሰከንዶች ነበር ዞር ያልኩት። ከዛ መልሼ ስዞር የለችም። ምናልባት እናቷ መታ ወስዳት ሊሆን ይችላል። አንዳንዴ እንደዚህ አይነት ነገሮች ይፈጠራሉ። ጉላይ እንኳን ደስ ያለሽ ሰሊም፣ ኦይኩን አግኝተዋታል። ፈጣሪ ይመስገን። እናቷ ነች የወሰደቻት። እሺ በቃ እንግዲህ በጣም ይቅርታ ጌታዬ። ችግር የለውም ስራችን ነው። መልካም ቀን ይሁንላችሁ። ተመስገን አምላኬ። ወይ በጣም ፈርቼ ነበረ። ስላገኘሻት በጣም ደስ ብሎኛል። ስላገኘኋት አብደሻል እንዴ? ፖሊሶቹን አሽቻቸው ነው። የውሸትሽን ነው እንዴ? ሰሊም ያምሻል እንዴ? በሌብነት እኮ ተይዘሽ ታውቂያለሽ። እኔ የምለው ሞኝ ነሽ እንዴ? ከዛ ደግሞ ጭራሽ ፖሊስ ጋር ትሄጃለሽ? አንቺን እኮ ነው ጥፋተኛ የሚያደርጉሽ። አብደሻል እንዴ? እና ምን ላደርግ ነው? ለእመቤት የሽምን ብዬ ልነግራት ነው። ጉላይ እመቤት የሽም አባትሽን ስም ታውቀዋለች? አይ አይታወቅም። የቤትሽን አድራሻ አስታውቀዋለች? አታውቅም። ነገር ግን ብትደውልልኝስ? ስልክ ቁጥሬ እኮ አላት። ስልክሽ እኮ የተሰረቀ ነው፣ በአንቺ ስም የተመዘገበ አይደለም። እና ምን ላደርግ ነው? ምንም ነገር ላለ ምንም አትናገሪም። በቃ እንዳልተፈጠረ እርሺው። ምንም ነገር ለማድረግ አትሞክሪ፣ ምክንያቱም ትልቅ ችግር ውስጥ ነው የምትገቢው። ሰሊ በይኔ እንኳን ደህና መጣሽ ወይዘሪት ኤልማስ። ሰላም፣ እንዴት ነህ? ሰላም። አመሰግናለሁ። በዚህ በኩል ያንቺ ቦታ እዛ ጋር ነው።
እማ ቤት ቻይ ማሳለውን እናዘጋጅ? እስኪ ላስብ። አይ ለዛሬ ነጭ ሻይ አርግልኝ። እሺ አሁን ነው አመጣለሁ እማ ቤት። አመሰግናለሁ። ሰነዶቹን ካንቺ ጋር ያይሽ። ጥሩ ቀን ያሳለፍሽ ነው አይደል? እስቲ አንዴ ልገምት። ታሂር በርሽ ነህ? ልቀመጥ? አልፈቀድኩልህም ግን ቀድመህ ተቀምጣል። እሺ ምንድነው መጠጣት የምትፈልገው ንገረኝ። ሻይ። ጠንካራ ያለ ሻይ። ጠንካራ ሻይ። እነሱስ ምንድን ነው የሚጠጡት? እነሱ ምንም አያስፈልጋቸው። እዛ ጋር መቆም ይለባቸው። የሆነ ነገር ተዝላቸው። አሳስብሽ መቆም ነው የለመዱት። ለማንኛውም ለምሻችን እናታዩ እና በፍጥነት ወደ ጉዳያችን ንግባ። እሺ ይቻላል። ነገር ግን በሴቭሪክ ለማድ ብቻ ነው መጠጣት ያለብኝ ብለ ምታስብ ከሆነ እዛው ሴቭሪክ ውስጥ ብትጠጣ ይሻላል። ያው እንግዲህ በአዛዳ ጋር ቦታ ላይ ማለት ነው። አዛዳጋ? አንቺ አዛዳጋን ደግሞ እንዴት ልታውቂያለሽ? አዛዳጋን እንዴት እንዳወቅኩት ሰው መጠየቅ ያለብህ? ከአዛዳጋ ጋር ዝምድና እንዳለኝ ነው መጠየቅ ያለብህ። እነዚህ እኮ ያለፈባቸው መሸወጃ ዘዴዎች ናቸው። ወይዘሪት ኤልማስ ከሲቭሬክ እንደመጣው ቀሻል? ሲቭሬክ ውስጥ የሚታወቅ ሰው ደግሞ ማን ነው? አጋሃ ነው። ስለዚህ ዝም ብለሽ ስሙን አንስተሽ እንደምታውቂ መናገር ጀምርሽ። እናማ የመስለው ሬሽን መቀጠል ነው ሐሳብሽ? እንደዛ ነው? እማዬ እዚህ ማን እንደመጣ ገምች? ታሂር በርስ ያክስቴ ተስሊም ልጅ ልጅ። አክስቴ ተስሊምን አስተዋወሻት? እንደውም የሳሜት ዘመድ ናት። ደምሪክ ኮይ ነበር የምትኖረው። አው ያቺ አክስቴ ተስሊም የልጅ ልጇ ነው አይደል እንዴ ታሂር? አረ አንቺን ሰላም ልልሽ ይፈልጋል። እናቴ ናት። ደጉልያዝ መካከለኛ ልጅ ነች። እንካ ሰላም በላት። ሄሎ። እንዴት ነሽ አክስቴ? አመሰግናለሁ አመሰግናለሁ። አመሰግናለሁ። አንድ ጠንካራ ሻይ አምጣልኝ። እሺ አመጣለሁ ማለት እባክሽ ሰላም በይልኝ። ኦ እማዬ እንዴት ነው? ደስ ይላል አይደል? ደህና ነኝ ደህና ነኝ። የእውነት በጣም ደህና ነኝ። እናወራለን። መልካም ቀን። ራስሽ ጠብቂ እሺ? እንግዲህ በጣም ይቅርታ ወይዘሪት ኤልማስ፣ አንቺ የአዛዳጋ ልጅ ልጅ እንደሆንሽ አላወቅኩም። እንግዲህ እኔ የቤት ስራዬን ሰርቼ ጨርሻለሁ አቶ ታሂር። አንተ ግን እስካሁን የሰራህ አይመስለኝም። ስለዚህ አሁን ወደ ዋና ጉዳያችን እንግባ። ያ በመሬቱ ላይ የተጣለው ገዳ በፍጹም አይሰረዝም። ስለዚህ ከታሪክ ኔርሶ የመሬቱን ዋጋ ብትቀበልና ከዚህ ነገር ራስን ብታርቅ ይሻላል። ገብቶሃል አይደል? ኦዛን ብዙ ነገር ነው ይዘይ መጣ። አጎቴ ነው ሁሉንም ነገር እንዳመጣ የነገረኝ። ከዛ መጣን። እዛ ጋር አስቀምጡት ወንድሜ፣ በቃኛ እናስተካክለዋለን። ሁሉንም አምጥቼ ጨርሻለሁ። እሺ እናመሰግናለን። አመሰግናለሁ። እሺ እናመሰግናለን።
ኦይሉም? ቶልጋንን አናገረሽ ነበር? አናገረው ነበር። እና አባቱ እንደሚያናገረው ነግሮኛል። እና በቃ ከአባቱ ጋር ሊጣላ ነው ማለት ነው። ይሄ ነገር በጣም አደጋ ያለው ኢንቨስትመንት አይመስልም አቶ ኦልታን? ምንም አደጋ የለውም። በድጋሚማ እንደዛ እንስተት አልሰራ። እኔም ኦልታንን አምናለሁ። ሰዎች ኦልታን መቼም ቢሆን ሊሸነፍ የማይችል ሰው ነው። በዚህ እርግጠኛ ነኝ። አንድ የመነጋገር አለብን። የኔ ልጅ ቶልጋ ከእንግዶች ጋር ራት እየበላው ነው። በኋላ ልናወራ እንችላለን። አይ አባዬ፣ አው መነጋገር አለብን። ከእንግዶች ጋር ራት መነጋገር አለብን አልኩ። ይቅርታ፣ እኛ እንሂድ እንዴ? አይ አስፈልግም። በጣም ይቅርታ ሰዎች፣ ብዙም አልቆየም። ችግር የለውም። እሺ፣ እየሰማሁ ነው። መቼም በእንግዶቹ ፊት እንደዛ ዋርደህ ደና ነገር መሆን አለበት የምታወራኝ? በጉዝዴ ጉዳይ ነው? ስለዚህ ነገር ከዚህ በፊት የተነጋገርንበት መስሎኝ ነበር። አይደለ እንዴ? አንተ ነበር ያወራኸው፣ እኔ ደግሞ አዳመጥኩ። እሺ፣ አንተ ማውራት ትችላለህ። ቶልጋ፣ እዚህ መጣው ከኔ ፍቅርህ እንዳስቀደምክና ፍቅርህ እንደመረጥክ ልትነግረኝ ከሆነ ደግሞ እንድታስብበት መክራለሁ ልጄ። ይሄ ከፍቅር ጋር የሚያገናኘው ነገር የለም። ትክክለኛውን ነገር ነው የመረጥኩት። አይ ፍቅርን ነው የመረጥከው? ፍቅር፣ አንተ ምን አይነት ሰው እንደሆንክ እንዳውቅ ነው ያገዘኝ። ስለዚህ ፍቅርን መርጠሃል? ከልጅነት ጀምሮ ከሁሉም ጋር ፍቅር ባይዝ ኖሮ ምን እንደምታደርግ ታውቃለህ? እስቲ አስበው። የኦይሉም ወንድም ባይሆንና ሌላ ሰው ቢሆን ኖሮ ግድ አይሰጠም ነበር? እንደዛ አትሆንም ነበር? በዛ ላይ ለሰዎች አባዬን በደንብ ተመልከቱት። የሚያገኘውን አጋጣሚ ይጠቀምበታል እያልክ ታደንቀኝ ነበር። መታ አትወቅሰኝም ነበር። አንተ በጣም ጥቅመኛ ሰው ነህ አባዬ። ጥቅመኛ? ቶልጋ፣ የማትመልሳቸውን ነገሮች አትናገር። ኦዛን ወንጀል እንደሰራው እኮ አንተ ጋር መጥቶ እንድትረዳው ጠየቀ። አንተም የዛን ቀን ብትረዳው አንድ ቀን እናቱ እንደምትይዛት ተስፋ አድርገ ተጠቀምክበት። ያን ያደረከው ምን አይነት ሰው ነህ አባዬ? ይህ እኮ አረመኔነትህን ነው የሚያሳየው። ይህ አረመኔነት ሳይሆን ቶልጋ ብልሃት ነው። ቶልጋ፣ ጉዝዴና ታሪክ ለእኔ ምንም አይደሉም። ይኸውልህ፣ ለአመታት ጠረጴዛ ላይ ስለተቀመጥን ብቻ ጓደኞች ሆኗል ማለት አይደለም። እሺ፣ ሁሉም ነገር ዋጋ ያስከፍላል። ዋጋውን መክፈል የማትችል ከሆነ ከሰው እርዳታ መጠየቅ የለብህም። ቶልጋ፣ አንተ ገና ጅማሬው ላይ ነህ ልጄ። እንደውም የህይወት ጅማሬ ላይ ነህ። ስለዚህ አንድ ቀን ሁሉም ይገባሃል፣ እኔንም ትረዳኛለህ። በፍጹም መቼም ቢሆን አልረዳ። እኔ መቼም ቢሆን እንዳንተ አይነት ሰው አልሆንም አባዬ። እባክህ ቶልጋ፣ እንደዛ አትበል። እልሃለሁ፣ እመነኝ፣ ትጸጸትበታለህ። እኔ የሚቆጨኝ ብቸኛ ነገር እስከ ዛሬ ድረስ አንተን አለመረዳቴ ነው አባዬ። ስለዚህ ውሳኔን ወስነሃል። እዚህ የመጣኸው ከዚህ በኋላ አባትና ልጅ እንዳልሆነ እንድትነግረኝ ነው? ያለ እናት ተሰቃይቻለሁ አባዬ።
ነገር ግን አባዬ አባት እንደሌለኝ እንዲሰማኝ አላደረከኝ። ያላግባቡ ልውቅስ አልፈልግም። ይሄን በመስማት የራሱ አንድ ነገር ነው። ከዚህ በኋላ መቼም አንገናኝም። ቶልጋ ከዚህ በኋላ ልጅ እንደሌለ አስበው። ለኔም ቢሆን አባት የለኝም። ምክንያቱም እንዳንተ አይነት ሰው አባት መሆን ስለማይችል። በጣም አዝኛለሁ። አባቴ እንድትሆን አልፈልግም። እሺ እንግዲህ ያደረኩትን ነገር መመለስ ስለማልችል በቃ ይሁን። እሺ ልጄ። ጥሩ ነገር መኝልሃለሁ ልጄ። ነይ ግቢ ነይ። እማዬ ቆይ በሩ ልዝጋው። መተናል ሰዎች። እቴ ኦይሉም ኦይኩ ኦይኩ ለዛሬ እንግዳችን ነው የምትሆነው። እሺ ኦይሉም እንኳን ደህና መጣሽ። እማዬ እስክትመለስ ድረስ እዚህ እናንተ ጋር ነው የምቆየው። ኧረ እባክሽ እንዴት ደስ ይላል። ስሚኝ እቴ ኦይሉም አብረን ማደር እንችላለን? አዎ በትክክል። እማዬ እኔ እሺ እስኪ ሊዮ የኔ ወድኩ ምን ይመስልሻል? ወድድሽ የኔ ወድድሽ የቤተ ሙከራ ጋውን ገዛሽ እንዴ? አዎ ነጩ ምንድነው ብዬ ያሰብኩ ነበር። አንቺ የሆነ ትገርሚያለሽ። በጣም ነው ያማረብሽ። አዎ አዎ በጣም። እንግዲህ እነን እናድርክ። ከዛው ነተኛ ሰራተኛ ትሆኛለሽ። ይሆንና እስኪ አርጊው። በቃውን ባለሙያት መስያለሽ። በጣም አምሮብሻል። በጣም በጣም ነው ያማረብሽ። ስለዚህ እቺን ውብ ፎቶግራፍ እናንሳት አይደል? ነው በቃውን ሰብሰብ በሉና እሱ ጋር ሁኑ። አንቺም ቶሎ በይ ግቢ። በሉ አሁን እንነሳ። እስኪ ትንሽ ፈገግ በሉ። እሺ በጣም አሪፍ። ዘነው አንቺም ግቢ እንጂ እንነካሽ። ግቢ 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 እንጂ ቶሎ በይ። ሁላችሁም ሳቁ። በደንብ ሳቁ። በጣም አሪፍ ነው። እናመሰግናለን። ቪዲዮም ልትቀርጻን ትችላለህ? ይቻላል። ኦይኩን እንያዛት ማይሽ። እሺ እንግዲህ ኦ የኔው በጣም ነው ያማረብሽ። በጣም ቆንጆ ነሽ እኮ። በጣም ጥሩ። እሺ ዝግጁ? ዝግጁ ነን። በጣም ነው ሙድሻ ክስቴ ጉዴ። በጣም ነው ሙድሻ ሙድሻልኝ። አሁን እኔ የለውም። በቃ እኔ ከቤተሰቡ አባል ውጭ ነኝ ማለት ነው። እሺ እናንተ ግባ። እኔ ላንተ ቀበየው ዘይና ነይ። የኔ ጣፋታ የምሬን ነው እኮ ጣፋታ የበቀኝ ነው። ቶሎ በልና ማውራት ነው እኮ። ከሁሉም በላይ ነው ሙዳ ጉቲ ኦሚ። ዊ ዊ ዊ ዊ ዊ የኔ ወደ እኔ ከሁላችሁም በላይ ነው የምትወደኝ እኮ። እሺ ይሁንልህ። በላሁና ና ቶሎ በል። ወይ ጉዴ ሁላችሁንም ነው ወዳችሁ። እኛም በጣም ነው የምንወድሽ። ይሄ ቆንጆ እናም እናመሰግናለን። ተመልከሽ እስቲ። የሽማንታሊያን ስቴድ እናቴና ጎቴ ደግሞ ልጅቷን ወደ ቤት ይዟት መጡ። እንዴት? ለምንድን ነው ወደ ቤት ያመጣት? መናፈሻ ውስጥ ነበረች፣ ከዛ ወደቀች። ሞግዚቷ ግን መውደቃውን ራሱ አላየችም ነበር። ከዛ ሞግዚቷ ልጅቷን በደንብ እየተከታተለቻትና እየተንከባከበቻት ስላልሆነ ወደ ቤት ይዘዋት መጡ። ያሳዝናል ግን አጎቴ በጣም ነው የሚወዳት። ተይ እንጂ ኦይኩ ልክ እንደ ዴኒዝ ነው የሚያያት። አባትሽ ስታዲያ ሲሰማ ምን አለ? በጣም ከባድ ነው። እሱን አላውቅም። አቶ ታሪክም ለስራ ወደ ሌላ ሀገር ሄዷል። ያሺምም የእሱን ሜት ተጠቅማ ወደ አንታላ ሄዳለች። ስለዚህ አሁንም በድጋሚ ልጅቷን አገታችኋት ማለት ነው?
ያው እንግዲህ ልጅ የማገት ልምድ ይዞናል። እና ያቺ ሴት እስካሁን ልጇ መጥፋቷን አላወቀችም? ስታውቅስ ምንድን ነው የሚፈጠረው? ማውቋ የማይቀር ነው። ያኔ ግን ታብዳለች። እና አክስቴ ጉዝዴ ችግር የለውም ማለች? ማለቴ ምንም ችግር አይፈጠርም? እንግዲህ እናቴ የራሷ ነች ወደ ቤት እንድትመጣ ይፈቅለገችው። እየቀለድሽ ነው? የምሬን ነው። ሰሊን እናቴ በጣም ተለውጣለች። የበፊቷ አማዬ አይደለችም፣ ሙሉ በሙሉ ነው የተቀየረችው። ግን ቆይ ፍቅር ይዟት ይሆን እንዴ? ለምንድን ነው የምትስቂው? በዚህ መጠን ሰውን መቀየር የሚችለው ፍቅር ብቻ ነው ወይሉ? ስለ ፍቅር ካወራን አይቀር ከቱልጋ ጋር እንዴት ሆናችሁ? ደህና ነን ደህና ነን። ያው እማዬ ከስራ እንደተባረረች ታውቂያለሽ። የተባረረችው ደግሞ በአባቱ ክስ ነው። ነገር ግን እኛ ደህና ነን፣ ምንም አልሆንም። ግን ስለ እሱ ጉዳይ እኮ በደንብ አላወራንም። እስኪ ንገሪኝ፣ ምንድን ነው የተፈጠረው? አዎ በጣም ተደናግጬ ስለነበር ነው ማውራት አልቻልንም። ደህና አልነበርኩም። በጣም ብዙ መጥፎ ሰዎች ናቸው ግን ያሉት። ቆይ አንድ ሰው በችሎት ላይ ከተሸነፈ ይግባኝ መጠየቅ ይችላል። ታዲያ ለምንድን ነው በእሷ ላይ ቅሬታ ያቀረቡባት? እና ደግሞ እኔን ያልገባኝ ነገር አክስቴ ጉዝዴ መቼም ቢሆን ኢፍትሃዊ የሆነ ውሳኔ አትወስንም። ታዲያ ለምንድን ነው እሷ ላይ ቅሬታውን ያቀረቡት? አናውቅም። ማለቴ በጣም ብዙ ቅሬታዎች እንዳሉ ገምታለሁ። እናም በሆነ መንገድ ግምት ውስጥ ያስገቧቸዋል ብዬ አስባለሁ። ቢሆንም ግን ከስራው የምትታገደው ለጊዜው ነው እንጂ አክስቴ ጉዝዴ ከሳቸው ወደ ስራዋ ትመለሳለች አይደል? ስለ እሱ እንኳን እርግጠኛ መሆን አልችልም። እማዬ ስራውን ከዚህ በኋላ መስራት አልፈልግም እያለች ነው። ከዚህ በኋላ ጠበቃ መሆን የፈለገች ይመስለኛል። ኦዛን ስታዲየት ነው ያለው? ኦዛን ለአጎቴ ክሬም መስሪያ ቤተ ሙከራ እያዘጋጀለት ነው እና እሱን እያገዘው ነው። በነገራችን ላይ አጎቴ ልታን ከዚህ በኋላ ከኛ ጋር ምንም አይነት ግንኙነት አይኖረውም። ግን እባክሽ ለምን ብልሽ እንዳትጠይቂኝ፣ ያው የነገርኩሽን ማወቅ አለብሽ ብዬ ስላሰብኩ ነው። እሺ እንዴ? ማለት እባክሽ ተይ፣ አንቺ ለእኔ ሁሉ ነገሬ ነሽ፣ ስለ እኔ ሁሉንም ታውቂያለሽ። ይህን ግን ላስረዳሽ አልችልም። ስለዚህ እባክሽ አትጠይቂኝ። እሺ እሺ። ሰላም። ውይ በጣም አምሮብሻል። ለምንድን ነው ቆይ በሩን ክፍት ያደረጋችሁ? ዘይነብ ወታ ነበርና በቃ ረስታው ነበር። እንኳን ደህና መጣሽ። ና እንኳን ደህና ቆየሽ። እንቺ ማሬ ኩሽናው እናጽዳው እንዴ? እሺ በዛው ምግቦቹ ነው ያቸው። እሺ ደስ ሲል። ዛሬ ኡሚት ኖራት የሚሰራው ማለት ነው? እባክሽ ተቀመጭ። ምን ተፈጥሮ ነው ጉዝዴ? ዛሬ ኡሚት ሳይሆን ኦይኩ ነች። ምን ጉዝዴ ጉዝዴ፣ አብደሻል እንዴ? ኡፍ አብደሻል እንዴ? እንግዲህ አሁን ታሪክ ወደ ካዛክስታን ሄዷል። እናቷም ልጇን ሳትዛንታ ላይ ሄዳለች። ወይኩ ራሷ ናት ወደዚህ እንዳመጣት የጠየቀችኝ። ከዛ እኔና ኡሚት እምቢ ማለት አልቻልንም። ስለዚህ ዘናት መጣን። ብታያት በጣም ነው የምታሳዝነው። ስለዚህ ግን ቤተሰቦቿ ያውቃሉ? ያውቃሉ ጉዝዴ? አያውቁም። እሺ በጣም ጎበዝ። እነሱ እንኳን ህጉን አያውቁትም እንበል። እሺ አንቺ ግን ዳኛ እኮ ነሽ። ምን ሆነሻል? ምን እያደረግሽ ነው ያለሽው? የምን ዳኛ? ከዳኝነቴማ ተባርሬያለሁ እኮ። አብጃለሁ። አሳብደውኛል። በቃ ለይቶልኛል ጓደኛዬ። ተመልከቺ፣ መኪና አቃጥያለሁ። ነገር ግን ይህንን ሁሉ አስቤበት አይደለም ያደረግኩት ናዞ። የእውነት እልሻለሁ፣ አስቤበት አይደለም። ወደዚህ እንድናመጣ ስትጠይቀን እምቢ ማለት ከበደን። ቆይ እንደውም በቃ ይህንን ነገር ተመልከችው። ይኸውልሽ እዚህ ጋር እንዴት እንደምናምር ተመልከች። ይኸውልሽ እንኪ ተመልከች። እሺ ወሬን አቁምና ና ወደዚህ። ይኸውልህ አየሽ፣ እኔ ከሁላችሁም በላይ ነው የምትወደኝ። ደስ አይልም? ውይ እሷ ግን በጣም ነው የምትወዳችሁ። አዎ እኛም ብንሆን በጣም ነው የምንወዳት ናዞ። ጉዝዴ፣ ይሄ ነገር ግን ትንሽ ግራ ያጋባል አይመስልሽም? አዎ አውቃለሁ። አዎ ግራ ያጋባል። ባለቤቴ በላይ ላይ ሲማግጥብኝ ከነበረች ሴት የተወለደች ልጅ መውደዱ በጣም ግራ ያጋባል። ግን ደግሞ በዚህ ታሪክ ውስጥ ልጅቷ ምንም ነገር አታውቅም። እውነቴን ነው የምልሽ፣ እሷ እዚህ ነገር ውስጥ ምንም አይነት ጥፋት የለባትም ናዞ። ኦይኩ ምን ያህል እንደምትወድሽ እናትየዋ ብታይ ግን ምን የምታደርግ ይመስልሻል ውዴ? ንገሪኝ እስቲ። አይ ታብዳለች ታብዳለች። እኔ ምንም አላልኩም። አያገባኝም። በቃ አይ ማሰብ አልፈልግም። አይሆንም። እውነቴን ነው የምልሽ፣ ሳስበው ራሱ ሰውነቴን ውርር ያደረገኝ።
ውይ ፈጣሪ አድርገው። እናትሽ ተኛች እንዴ? አዎ ተኝታለች። መንደሪን ይሁንልሽ ወይስ ብርቱካን? መንደሪን። ከሙስጠፋ ጋር አልሄድሽም እንዴ? አምላኬ ሆይ እንደዛ የማድረግ ስሜት ላይ ያለው ይመስልሻል እንዴ? ሴትዮዋ ደውላልሽ ነበር? የትኛዋ ሴት? የሺ ምን ማለትሽ ነው? አይ አልደወለችም። እስካሁን አልደወለችም? ምን አይነት እናት ነሽ ግን? አየሽ አሁን ደወለች። አሁን ቆይ ምን ላደርግ ነው? አንሽላት አንሽላት። እንዴት ነው ማነሳላት? አብደሻል እንዴ? ልጄን አገናኘኝ ስትለኝ ምን ልላት ነው? እንግዲያውስ ፖሊስ ጋር ደውይና ንገሪያቸው። ባክሽ አትጃጃ፣ እስክትመለስ ድረስ ሸውጃት። ከዛ ምን ላደርግ ነው? እሺ ከዛ በኋላ ማራሶ መጣ ተፈልጋት። ሄሎ ሄሎ፣ ምን ሆነሽ ነው የማታነሺው? ሰሊም በጣም ተጨነቅኩኮ። ኦይ ኩ ስለተኛች እኮ ነው ድምፁን ቀንሽ ሆኖ አሁን ብልጭ ድርግም ሲል ነው ስልኬ እንደጠራ ያወቅኩት። ይቅርታ ግን እኮ በጣም አስጨነቅሽኝ። ድምፁን ቀንሽው ግን በፍጹም ስልክሽን እንዳታጠፊው። ኦይ ኩ ተኝታ ነው? የሚገርም ነው። በዚህ ሰዓት ኮ ተኝታ ታውቅ። መናፈሻ ውስጥ ስትጫወት ውላ ደክማ ተኝታለች። ለዛ ነው መናፈሻው ጋር ረዥም ጊዜ ቆያችሁ እንዴ? ወደ ቤት መመለስ ራሱ አልፈለገችም። እንዳላመማት ተስፋ አድርጋለሁ። ትሰሚኛለሽ? ስመለስ ግን አሟት ካገኘኋት እንጣላለን። አረ በጣም ደህና ነች። ወፍራም ልብስ ነው የለበስኳት። ከፈለግሽ ልቀሰቅሳት እችላለሁ፣ ግን ድብን ብላ ተኝታለች። አይ አይ ተይ አትተኛ። እራቷን ግን በልታለች? አዎ በልታለች። ሜትቦልና ድንች ጥብስ በልታለች። እርጎ አላጠጣሻትም? የተወሰነ እርጎም ጠጥታለች፣ ማለቴ ትንሽ ነው። እና ሁለት መንደሪን በልታለች። እሺ ጥሩ፣ እንደዛ ከሆነ ይበቃታል። የሺም ቶሎ ነው ያንዴ። እሺ መጣው። እሺ በቃ በኋላ ደግሞ ደውልልሻለሁ። በሌሊት እየነቃሽ ያት። እሺ ልትነሳ ትችላለች። ስመጣ የማደርግልሽን አታውቂም። ተጨማሪ ገንዘብ እሰጥሻለሁ። ልጄን በደንብ ተንከባከቢ። እሺ እንከባከባታለሁ። ሰላም ዳሪ። ሼፍ ይኩ ምንድን ነው ባክሽ? እኔ ውድ እዚህ ወንበር ላይ ተቀመጪ። ኬክ ይዘህ ብትመጣ በጣም ደስ ይለኝ ነበር። ይሄ ሁሉ ምንድን ነው? ሱቁን ዕቃ በሙሉ እኮ ነው ያመጣው። ምን መግዛት እንዳለብኝ አላወኩም። ለዛ ነው እነዚህን በሙሉ የገዛሁት። ኦዛና እዚህ ጋር ተቀመጥ። እዚህ ጋር እቀመጣለሁ። እሺ እንደፈለግ። ከዚህ መጀመር ትችላላችሁ። እውነት አክስቴ፣ እዚህ እንድመጣ ስለጋበሽ በጣም አመሰግናለሁ። አረ ምንም አይደለም ልጄ፣ አንተ እኮ ልጄ ማለት ነህ። ይህንን ቢ ኦዛን፣ ሰላጣ ትፈልጋለህ? ምናልባት በኋላ ላይ። አመሰግናለሁ። ለእኔ ትንሽ ሰላጣ አድርግልኝ። እሺ ቆይላ፣ ትንሽ ሰላጣ ማድረግ ትችያለሽ። ታሪክ መጥቷል፣ ታሪክ መጥቷል። ኦ አይሆንም፣ በጥባጩ መጥቶልሻል ጉስዴ። ታሪክ መጥቷል። የኔ ውድና እዛ ነው። እባክሽ ተረጋጊ። ታሪክ ቢመጣ ምን ይፈጠራል ብለሽ ነው? እዚህ ቢመጣ ምን ያደርጋል? ምንም አያመጣም። እሺ እዚህ ጋ የተወሰነ አድርጊላት። እንኳን ደህና መጣ ቱልጋ ልጄ። እንዴት አመሻችሁ? እንዴት አመሸ? ና ግባ ልጄ፣ ና ቆይ፣ መቀመጫ ላምጣልህ። ና ግባ። አይ ችግር የለውም፣ እናንተ ተመገቡ። አክስቴ ጉስዴ፣ እዚህ የመጣሁት አንቺን ላናገርሽ ፈልጌ ነበር። ይቻላል፣ ኩሽና መነጋገር እንችላለን። እሺ እሺ። እባክሽ አብሬሽ ልምጣ እንዴ? እሺ መምጣት ትችያለሽ። እባካችሁ ምግባችሁን ብሉ፣ ምግባችሁ ሳይቀዘቅዝ ብሉ። እሺ እሺ፣ እኔ ሰላጣ በላለሁ።
አክስቴ ጉዝዴ ከየት እንደምጀምር አላውቅም። በጣም አፍሬያለሁ፣ በጣም አዝኛለሁ። ምን እንደምልም በፍጹም አላውቅም። አው ይገባኛል። አባት የቪዲዮ ቅጂ እንደነበረው ታውቅ ነበር? በፍጹም በፍጹም አላውቅም ነበር። እሱን እኮ ለኦይሉምም ነግሬያታለሁ። እኔ ሁልጊዜ አባት የሆነ መጥፎ ጎን እንደነበረው አውቃለሁ። ሁልጊዜ በሚስጥር የሚያደርጋቸው ነገሮች እንደነበሩ፣ በሚስጥር የሚያሰራቸው ሰዎች እንደነበሩ አውቃለሁ። ግን ማኝ ይሄን ያህል መጥፎ ሰው ሆናል ብዬ አስቤ አላውቅም። ማለቴ አንቺ ላይ ያደረገው ነገር አክስቴ ጉዝዴ፣ አንቺን የማውቅሽ እኮ ከስምንት ዓመት ጀምሮ ነበር። ከዛ ጊዜ ጀምሮ አንቺ ለኔ በጣም ልዩ ሰው ነሽ። እኔ ምን እንደምል አላውቅም። አባቴ በሰራው ስራ በጣም አፍሬያለሁ። በአባቴ በጣም ተናድጃለሁ። በሱ ስም በጣም ይቅርታ። አባቴን በደንብ የማታውቀው አንተ ብቻ አይደለም ቶልጋ። እኔ ከዚህ በኋላ ኦልታ የሚባል አባት የለኝም፣ እመኚኝ። አያያያይ ተው እባክህ፣ እንደዛ አትበል ልጄ፣ በፍጹም እንደዛ አትበል። ማናችንም ቤተሰባችንን መርጠን አይደለም የተወለድ ነው። ስለዚህ በፍጹም እንደዛ አትበል። አዎ ቤተሰቦቻችንን መምረጥ አንችልም፣ ነገር ግን የራሳችንን መንገድ መምረጥ እንችላለን። የተናገርከውን ነገር በሙሉ አምኛለሁ። ይሄ ቤት እና ይሄ በር ለአንተ ሁሌም ክፍት ናቸው። ምግቦቹ እኮ ቀዘቀዙ ነው እንጂ። በሉ እንሂድ። ኑ ኦዛን። ቶልጋ፣ አንተና አባት በጣም የተለያያችሁ ናችሁ። በልና አብረን እራት እንብላ። በጣም ነው የምወደው።